ganyo atubare basko atubare gara diwadu darakate basare ganyo atubare basko atubare gara diwadu darakate basare وسم قلبك ودي تطبطي ومن ثمان الساعة ملعم تكره وياش مصفى ساكن مكره تينا استلين يارسوا الدروج سمي رحمة عثمان بلالو يقول عجيزوني مسكان وردا يقول يبان قبل انساة الناس هفت بالمو يعني لارسوا الدروج مساتة واغل قلوت باتش عشال زرية لأينا የአገረሰብ ዝርያዎችን በማዳቀል የተሻሻለ ዝርያዎችን ለማግኘት ያሉን ከብቶች ደግሞ እያደለብን በ3 ወር በ90 ቀን እየቀያየርን ማድለም መቻላለብን። አንደኛ ምርትና ምርታማነታችን በዛው ልክ ይጨምራል። እያልኩ አስተምራችኋለሁ። ዛሬ አቶ ስርጎታ የተባሉ አርሶ አደር ጋር ገብቼ ስለ እርጎዝ ላሞች አያያዝና እንክብካቤ አሳያችኋለሁ። ስለዚህ ዛሬ እነሱ ጋር ምን አደርገውን ቆይታ እንድትከታተሉ ጋብዛችኋለሁ። ዱዱቅ ባረቤ እያሽ መላጠፌ ዱዱቅ ባረቤ ያሽ መላጠፌ ገኙ ገበሪ መስኩ ገበሪ ገኙ ገበሪ መስኩ ገበሪ ገኙ ገበሪ መስኩ ገበሪ ስርጎታ የሉም ቤት የት ናቸው ናውሰደ ጋይ ስርጎታ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? አላችሁ? ሁሉ ሰላም? እንዴት ናችሁ? ደህና ናችሁ? ልጆች ደህና ናቸው ወይ? ቤተሰብ ሁሉ እንዴት ነው? እንዴት ነሽ? ሰላም ነሽ ወይ? አለሽ? ልጆች ደህና ናቸው? አልሐምዱሊላህ ደህና ነን። መጥቻለሁና በቀጠሮአችን መሰረት ዛሬ መጥቻለሁ እናንተ ጋር። ተዘጋጅታችኋል ወይ? አው ራመት ተዘጋጅተን ነው የተበቅንሽ። እንዳውም በጠዋት ከብቶች አልበን ምናምን ያጠብን የመጣሽው ምግብ ያበላን። እሺ በቃ ያ አሪፍ ነው። ከጨረሳችሁ የሆነ ጥላ ስር ሆነን እንወያያ። እሺ ብራኑ ና ወደዚህ አንዴ የቀረውን ምግብ አንሳላችሁ። ወጣናውሳ ለእርጉዝላም ያላችሁን እንክብካቤ ለማስተማር ፈቃደኛ ስለሆናችሁ በጣም አመሰግናለሁ። ችግር የለም እንደኛ ሰርቶ እንዲለወጥ እንፈልጋለን። እሺ እንደዚህ ከሆነ ስንት ላሞች አሏችሁ? እርጉዝላሞች ስንት አሉ? በምን አይነት መንገድ ነው የተዳቀሉትስ? ያሉኝ ከብቶች 4 ዲቃላ 2 ያበሻ በሬዎችም አሉኝ። በእነዚህ ውስጥ አንዱ ብቻ ነው አልተዳቀለም። 4ቱ 3ቱ ተዳቅለዋል። አሉት ከብቶች አንዱ የ8 ወር አንዱ የ6 ወር አንዱ የ4 ወር ናቸው። እነኚህም ያዳቀልናቸው ባለሙያ ጠርተን እና የተሰጡት እነኚህም ሲይዙ በየ አንደኛው ቀን እየተከታተልን በማረጋጋት ይዘዋል። በእሺ በጣም ጥሩ ነው። ሌሎቹ ማርሳደሮች ልክ በእናንተው ልክ መጠቀም መቻል አለባቸው። እናንተ ደውለው ማምጣት አለባቸው። እና ለርጉዝላሞች ደግሞ ምን አይነት እንክብካቤ እያረጋችሁ ነው ያላችሁት እናንተ? በእንክብካቤ ዙሪያ በተለያየ መንገድ ቀያይረን ድርቆሽ ሳር እንትን ጽድ ደረቅ መኖ በተለያየ እንቀያይራለን። ከዛ ተረፈ በጥዳታቸው ሚስቴን እንዳለችው
ከተለያየው መጥን አቅራቢዎች ከዋልታዎች ጋራ እየሄድን እናቀርባለን። ይህም ካልተገኘ ፋጉሎ እና የቢራ ጭማቂ ፍሩሽካ እያደበላለቀን እንሰጣለን። ይህም ምርታችን ካልተገኘ ወይም ኪስ ብር ከሌለን ከጓሮ አልፋ አልፋ መኑና ደረቅሳር እያደበላለቀን እንሰጣቸዋለን። በጣም ጥሩ ነው። ለእርጉዝ ላሞች ደግሞ የተለየ እንክብካቤ ያስፈልጋቸዋል። ለምሳሌ ግዚያቸው በደረሰ ሰዓት ለእርጉዝ ላሞች ቦታም ራሱ መረጣ ይደረግላቸዋል። የተሻሻለ መኖ በዛው ልክ እርጉዞች ይሰጣቸዋል። እሺ፣ ሌላስ ከዚህ ውጪ የምታረጉላቸው እንክብካቤ አለ ለእርጉዝ ላሞች? አዎ፣ እንለያቸዋለን። እርጉዝ ከብቶች ከሌሎቹ ከብቶች ጋራ እንለያቸዋለን። ምክንያቱም ከሌሎቹ ከብቶች ጋራ አብረው ከሆኑ ይዋጋሉ። ሲዋጉ ውርጃ እንዳይገጥማቸው እና በሚወልዱበት አካባቢ ሰዓት ጊዜ እንከታተላቸዋለን። ቦታቸው እርጥበት እንዳይኖረው ክትትል እናረጋለን። ሰጋቱራ ምናምን እንጥላለን። አሁን እርግዝና ሲጨርሱ እኛ ሌላ ስራ ስለምንሰራ ምጥ ይመጣል። ሲመጣው ልጅ ከወጣ ጉዳት ይደርስበታል። እንከታተላለን። መኝታም ላይ ከሆነን ተነስተን በሁለት ሰዓት በአንድ ሰዓት እንከታተላለን። ከዛ ቦታቸው ከወለዱ ቦታቸው እናጠዳለን። ሽንታቸውም ይሄ እንግዲህ ልጅም ሲወጣ ቦታቸው የተለያየ ነገር ስለሆነ ይጠዳዳል፣ እናጸዳለን። በተጨማሪ እርግዝና በሚወልዱ ሰዓት የፊት እግርና ጭንቅላት በሚያመጡ ሰዓት እናግዛቸዋለን እና በኋላ እግር ደግሞ ጭራና የኋላ እግር ካመጡ ጥጃውም ስለሚሞት ላሚቷም ስለምትጎዳ ባለሙያ ጠርተን እናዋልዳለን። በተጨማሪ ሲወልድ የፊት እግርና ጭንቅላት ሲያመጣ ምን ረዳዋለሁ? እኔ እጄን በባልዚ ቀብቼ ማጸኑን እንትንላለታለሁ፣ ጨመርለታለሁ። ክፍተት እንዲያገኝ እንዲያግዘው ጨመርለታለሁ። እግሩ ደግሞ ካቀበለኝ ደግሞ እኔ እንትኑ ጥጃው አንቅፌ አወጣለታለሁ። እሺ፣ በጣም ጥሩ ነው። ሌላ የሚደረግ ነገር አለ? አዎ፣ የቀረን ነገር አለ። ሰባተኛ ወር ላይ ማለብ እናቆማለን። ምክንያቱም ለቀጣይ ምርትም እንዳናጣ፣ ጥጃም እንዳይጎዳብን፣ ላሚቷም እንዳትጎዳ እና በዚህ መልክ ሁሉም ሰው ተከታትሎ እንትን ብሎ ቢያደርግ የተሻለ ነው። በጣም ጥሩ ነው። ማናቸውም እርጉዝ ላሞች ሰባተኛ ወር ላይ ማለብ መቻል የለብንም፣ ማስቆም አለብን። ለምን? ቀጣይ ለምናገኘው ጥጃ ራሱ ይከሳብናል። ላሚቷም ራሱ የወተት ምርታችን በዛው ልክ ይቀንሳል። እና በጣም እንክብካቤያቸው በጣም አሪፍ ነው፣ ደስ ብሎኛል። እስቲ አሁን እንዴት እንደምታቀርቡላቸው የመኑ እንትኖችን ገብተን ማየት እንችላለን አይደል? አዎ፣ እናሳይሻለን። እሺ፣ እንሂድ። እንግዲህ እንደነገርኩሽ የመኑ ቤቴ ማከማቻ ይሄ ቤት ነው እና አዎ፣ ያለው ደረቅ መኑ እነኚ ነው እና ገለባ፣ የበቆሎ አገዳ፣ ሳር፣ ጭድ፣ የስንዴ ገለባ ተደበላልቆ ይቀመጣል። በጣም አሪፍ ነው። ይሄ አከማመርህ ራሱ በጣም ያምራል። ያው ስንዴ ገለባም አለበት፣ የጤፍ ገለባም አለበት አይደል? ዝናብ ደግሞ ምናምን ጠብታ ምናምን አይነካውም። አዎ፣ አይነካውም። ያው ቤት ተሰርቶለታል፣ ቤት ውስጥ ነው ያለው። በጣም አሪፍ ነው። ሌሎችስ መኖች አሉ አይደል? አልፋልፋ? አዎ፣ አልፋልፋ ሳር አለ ተተክሎ ተዘርቶ እና እንክብካቤም በልዩ ሁኔታ ይደረግለታል። እሱንም እና ታጭዶ ከነዚህ ሳዶች ጋር እየተደበላለቀ ይሰጣቸዋል። እስኪ ሌሎች ደግሞ መኖች ላሳይሽ ነይ። እና ምጥኖች መኖችም አሉ። ስለዚህ ምጥን መኖች፣ ደረቅ መኖች የሚባሉት እነኚህ ናቸው ያሉት መኖች። እና ይሄ ደረቅ መኖ ይባላል። እና ከዋልታ ከተለያዩ ካለማ ከንትኖች ማ እየገደን እየገዛን እናመጣለን። እነኚህ የበውለ በቀን ሁለቴ ይሰጣቸዋል። እና የተለየ ደግሞ ይሄ ከተፈጥሮ የሚገኝ አልፋ አልፋ መኖ ይባላል፣ ከምጥን መኖ የማያንስ እና ወተት ላይ በጣም አሪፍ ነገር ያለው ነው። እና ይሄ ሰው ይሄ ሁሉም ቢተክለውና ቢዘራው የተሻለ ምርት ይገኝበታል።
ይሄ በጣም ጠቃሚ ነው። የቢራ ጭማቂ ነው። በቢራ ተረፈ ነው። በጣም ምርት አለው። እና ያሉት ከብቶች ይመስላሉ። እና እቺ 8 ወሯ ነች። እቺ 6ኛ ወሯ ነች። እቺ 4ኛ ወሯ ነው። እና ያኛዋ የላትም። እርግዝና አልተሰጣትም። እሺ፣ ስለነበረን ቆይታ በጣም አመሰግናለሁ። ለሌሎቹም ልክ በእናንተው ልክ እንደዚሁ እንዲሰሩ እስቲ ሌሎቹ ማርሶ አደር ቤት ልደርስ ነው እላቸዋለሁ። በጣም አመሰግናለሁ። ወዳቸዋለሁ። ማርሶ አደሮች፣ ያው የነበረንን ቆይታ እንደወደዳችሁ ተስፋ አረጋለሁ። ያው የነበረንን ቆይታ ጠቅለላ አድርጌ ደግሞ ደግምላችኋለሁ። ኒውራት ስለ እርጉዝ ላሞች አያያዝና አመጋገብ እንክብካቤ ነበር እያልን የነበረ አይደል? አንድ እርጉዝ ላም የምታቆመው በሰባተኛ ወር ላይ ማቆም መቻል አለብን። ለምን? አንደኛ ጥጃውም ይጎዳብናል፣ የወተት ምርታችንን በዛው ልክ ይቀንስብናል። ላሚቷም ትጎዳብናለች፣ የሚወለደውም ጥጃ በዛው ልክ ይጎዳብናል። አንድ ላም እርጉዝ ስትሆን በሰባተኛ ወር ማቆም መቻል አለብን። ሁለተኛው ደግሞ አመጋገባቸውን እንዴት ነው የምንመግባቸው ነው የምንላቸው። ያው አመጋገብ በቀን ሶስቴ ብለናል አይደል? አንደኛ ተረፈ ምርት ላይ፣ ሁለተኛ ደግሞ የፋብሪካ ተረፈ ምርቶች ላይ ስንል የፋብሪካ ተረፈ ምርቶች ላይ በብዛት ላናገኝም እንችላለን። ብሩን በዛው ልክ ተወደደ እያል ነው አይደል? ስለዚህ ባለችን መሬት ላይ ጓሮ ላይ የተለያዩ መኖዎችን መትከል መቻል አለብን። ለምሳሌ ቅጠለ ሰፋፊ የምንላቸው እንደ አልፋልፋ፣ ዴንሾ ሳር፣ ዝሆኔ የምንላቸውን ባለችው መሬት ላይ አጥር ዳርዳርም ቢሆን መትከል መቻል አለብን። ሌላው ያው እርጉዞች ላሞችን መለየት መቻል አለብን ከሌሎች ከብቶች ጋር ማለት ነው። አንደኛ በሚዋጉ ሰዓት አፖርሽን ወይም ውርጃ የምንለው ነገር ሊገጥማቸው ስለሚችል ማለት ነው ከሌሎች ከብቶች ጋር። ስለዚህ በተለየ መልኩ ለይተናቸው ጊዜያቸው ደግሞ ሲደርስ የመዋለጃ ጊዜያቸው ሲደርስ ቤቱን ይህን በየጊዜው ማጽዳት መቻል አለብን። ጉዝጋዝ ማድረግ አለብን ለላሞቹ ማለት ነው። እንክብካቤያችን በተለየ ደግሞ መንገድ መያዝ መቻል አለብን። ድንገት ምጣቸው እንኳን ቢመጣ በየሁለት ሰዓቱና በየአንድ ሰዓቱ እየገባን ማየት መቻል አለብን። ምጣቸው ሲመጣ ድንገት እየገባን ማየት መቻል አለብን ብለናል። ድንገት ምጣቸው በሚመጣ ሰዓት ሁለት አይነት እንትን ላሞቹ በሁለት አይነት መንገድ ሊወልዱ ይችላሉ። አንደኛ የፊት ለፊት እግርና ጭንቅላት ሊመጣ ይችላል። በዛን ሰዓት እኛ መርዳት ያለብንን ነገር ልንረዳቸው እንችላለን። ሁለተኛ ደግሞ ገልብጦ ከጀርባ በኩል የኋላ እግር ቀድሞ ሊመጣ ይችላል። በዛን ሰዓት ባለሙያ እየደወልን ማስመጣት መቻል አለብን፣ ማዋለጃ ባለሙያዎችም ማለት ነው። ስለዚህ አርሶ አደሮች ይሄንን በየቤታችሁ ሁላችሁም እንድትተገብሩ መክራችኋለሁ። ስለተከታተላችሁ አመሰግናለሁ። ደህና ቆዩልን። ወዳችኋለሁ።